አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ። ታምታለች፣ ዶክተሩም መጥቶ ያግዛታል። የእመቤታችን ስዕል እያየች ማርያም ማርያም አንቺ እባክሽ ከምጤ ገላግኝ እያለች ወዲያው እንስት ሴት ሕፃን ልጅ ትወለዳለች። ከእናቷ ማኅፀን ስትወጣ 80 ቀን ጠብቃ ቤተ እግዚአብሔር ሄጄ ተጠምቄ በአብ በወልድ በመንፈስ ቅዱስ ስም ተጠምቄ በቅብዓ ሜሮን ታትሜ የሥላሴን ልጅነት ሲሰጠኝ አባቱ እዩ የእግዚአብሔር ወልድ ሥጋ የለበሰው ነጩ ደግሞ የእግዚአብሔር መንፈስ ቅዱስ በዮርዳኖስ የተገለጠው ከዛ ጥቁሩ ደግሞ የምወደው የምወልደው ልጄ ይህ ነው ያለ የእግዚአብሔር አብ በጥቁር ደመና የተገለጠውን ክሩን ያን ሶስቱን የተገመደውን እክር ለክርስትና እስክትሞቺ እስከ ወዲያኛው ዓለም እንዳትፈቺ ብለው ከማሰራቸው በፊት ሥላሴ በእናቷ ማኅፀን ክሩን አስሮላት ማኅተብ ያሰረች ልጅ ተወለደች። በጣም የሚገርም ነው። ይሄ ተዋህዶ ሃይማኖቴ የጥንትነሽ እናትና አባቴ ማኅተቤን አልበጥስም ትኖራለች ለዘላለም እያለን በምንሰብክበት በዚህ ዘመን ስለ ማኅተብ በምንዘምርበት ስለ ማኅተብ በምንሰብክበት በዚህ ዘመን ለኦርቶዶክሳውያን ይህን ምልክት በምናስተላልፍበት የ666 የሰይጣን የመጨረሻው እንደራሴ የዚህ ዓለም ከክርስቶስ መምጣት በፊት የዚህ ዓለም የመጨረሻው የሰይጣን አምባሳደር ወኪል ንጉሥ ሰይጣን ከመንገሱ በፊት መንፈሱ ይችን ዓለም እያተራመሰ ባለበት በዚህ ክፍለ ዘመን ክራችሁን ፍቱ እያሉ ክርስቲያኖች በሚገደሉበት ማኅተብ ያሰራችሁ ከዚህ አካባቢ ውጡ በሚባሉበት ክር ያላሰራችሁ ካልፈታችሁ በቀር ከስራ ትፈናቀላላችሁ፣ ይህን ታጣላችሁ በሚባሉበት ዘመን በገጠር በጎቹ ፊት እረኛው ስለ ማኅተቡ በሚሰዋበት ዘመን ክር ያልፈታ መኖር አይችልም የሚል የአክራሪ የጽንፈኝነት አዋጅ በሚታወጅበት ዘመን በዚህ ሰዓት ዓለም ክፎች የ666 መልእክተኞች ከተዋህዶ ልጆች ማኅተብ ለማስፈታት ማኅተባችንን አንይ ባሉበት ዘመን አንገታችን ላይ ባለው ክር ምክንያት ሰላምታ በሚያቆሙበት ዘመን እግዚአብሔር ባለ ማኅተብ እዚህ ጋር ከናንገቴ ብሎ ተሰውቶ ወደ እግዚአብሔር ሲሄድ አንድ ቀን ነስን ሲሉ እግዚአብሔር ግን ማኅተብ ያሰረውን እንዲወለድ አደረገ። የላባ በጎች በመጽሐፍ ቅዱስን ኦሪት ዘፍጥረትን ስናነብ ምዕራፍ 30 የላባ በጎች ምልክት የላቸውም ሲወለዱ፣ የያዕቆብ በጎች ባለምልክት ነበሩ። የያዕቆብ በጎች ምልክት ያላቸው ከማኅፀን ባለምልክት ሆነው የሚወለዱት የክርስቲያኖች የክርስቶስ ልጆች ምሳሌ ናቸው። እግዚአብሔር የሚረዳቸው አብሯቸው እንዳለ የሚገልጥበት ምስጢር ነው። እኛ የክርስቶስ በጎች ነን። ላባ የሰይጣን የማያምን ምሳሌ፣ የግፈኞች ምሳሌ ነው። ያለ ማኅተብ ያለ ምልክት ነበር የላባ በጎች የሚወለዱት። የላባ በጎች ምልክት የሌላቸው እያነሱ ሄዱ። ያዕቆብ ግን ሽመሉን ስላስቀመጠ ዝንጉርጉር አድርጎ ቅጠሉን ከላዩ ላይ ያለውን ቅርፊት እየቀረጸ እንደ መፋቂያ ዝንጉርጉር አድርጎ ሽመሉን በትሩን ያቆመ ስለነበረ ያን ያዩ በጎች ያዩትን መስለው ይወለዱ ነበር። እቺም በማኅፀን የነበረችው እናት እመቤታችንን እያሰበች ተዋህዶ ሃይማኖቴ እያለች ድንግል ቅረብኝ እያለች እምታየው በመስቀል ላይ ሞቶ ክርስቶስ ልጆቹ በስሙ ያመኑት ክርስቲያን ተሰኝተው በስሙ ክርስቲያን ተብለው የሚኖሩትን ክርስቶስ ኢየሱስን የቀራንዮውን በግ የቤተልሔሙን ሕፃን
የቆሮንቶስን ማታዊ ኢየሱስ ክርስቶስን ያሰበች እንዳይቆብ በጎች መልካም ነገር አይታ ባለመልክት ሆነው እንደተወለዱት እቺን ሴት ተዋህዶ ሃይማኖቴ ብላ ድንግልን በመናቧ ስለአያየች ባለማተብ ልጅ እግዚአብሔር በማህፀን አስሮ ልትወለድ አረጋት። ልብ በሉ፣ ይሄ ምልክት ነው። የሰይጣን ምልክት 666 ነው። በኋለኛው ዘመን ይሄ ምልክት በሰው ሁሉ ላይ ይሆናል። የክርስቶስ የሆኑት ደግሞ ይሄ ምልክት በአንገታቸው ላይ ይሆናል። ስለዚህ አንተ በምድር ብትቀንስ ከማህፀን እየሰራ ይወጣል። እኔ የሚገርምህ አዋላጁ እንትም ቢሆንስ ስም አልጠራም ይችላል። ዶክተሩ ከእናንተና ወገን ከሚያስፈቱት ዶክተሩ እንደዛ ነው። እዛ ጋር አስፈትቶ መጥቶ እዚህ ጋር ከማህፀን ሲያዋልድ ክራስሮ እንዴ እዛ ያስፈታሁት እዚህ አሰርክ አንተ ጻ አይደለከም። ክብር ለመድኃኒዓለም ነው። እግዚአብሔር እንደረዳ ተአምር ለኦርቶዶክስ አዲስ አይደለም። ትናንት የነበረ ዛሬ እንዳለ ነገር አቤት እኛ ተአምር ገርመን አውቃል እንዴ? አቤት ክር ያሰረች ሕፃን በመወለዱ አይገርመናል እንዴ? አምላክ ሰው ሆኖ ሰው አምላክ ሆኗል። ከዚህ በላይ ተአምር አለ? ድንግል በድንግልና ጸንሳ በድንግልና ወልዳለች። ከዚህ በላይ ተአምር አለ? የማይሆነው ሆኗል። ሰማይ መሄድ አንችልም ነበር። መሄድ ስለማንችል አምላክ ወደ እኛ መጥቶ በበረት ተኝቷል። ዝቅ ብሎ ከፍ አድርጎ ነው ከዚህ የእኛን ስጋ ነስቶ ሰው አምላክ ሆኖ ኃጢአትን ቀጥቅጦ ድል አድርጎ በተዋህዶ ርስተ ሰው ልጅ ሞትን አሸንፎ በታላቅ ኃይልና ክብር አድርጎ ዛሬ ቀና ብለን ስናይ ያ ከክብር በታች የተዋረደ አፈርነ ወደ አፈር ትመለሳለህ የተባለ የሰይጣን መጫወቻነቱ ቀርቶ በአብ ቀኝ በታላቅ ኃይል በታላቅ ስልጣን ከመናብርት ከኃይላት ከስልጣናት ሁሉ በላይ ከፍ ብሎ ሰው አምላክ ሆኖ በመለኮታዊ የፍርድ ወንበር ላይ ቁጭ ብሏል። አለቀ። ከዚህ በላይ ተአምር ለሰው ልጅ የለም። አይ ደግሞ ካላችሁ አንድ ሁለት ምሳሌ እንደራችሁ ተአምር ቀጥታ ለማየት ከፈለጋችሁ ደግሞ በፍጹም እዛ ላይ ዝናብ ጠባይ ነው። ሰፈራ ይሰማል። እዛ ውስጥ ግን ጠባይ ነው። ቃል ኪዳን ነው። አሁን እንትና ብታገኙት ባለካራቶች ባልቴስታዎች ይሄን ብታገኙ ታስቀምጡ ነበር እናንተ ታስቀምጡ ነበር። በቴሌቪዥን 20 ጊዜ የምታሳዩት ድምፃችሁን አወፍራችሁ ማንም በማይገባ በልሳ በሆሴ መንበረ ሸንበረ ነው ያላችሁ። በእኛ ጋኑ በኢየሱስ ስም ዝናብ ዶፍ ከሰማይ ይዘንባል፣ እኛ ቸርች ግን ጠባ አይልም፣ በኢየሱስ ስም ሰማይ ዘግተናል አትልም ነበር? ተመልከት ተመልከት። አረ ተው እሱ መልከተ ደገዳ መራ ቤት ሂዳ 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 ወረና ሂዳ ሰው ይቀበራል። መበስበስ ግን የለም። ምስት እንዳትበላ ክርስቲያን ሆኖ አምኖ ኦርቶዶክስ ሆኖ አምኖ መጥቶ በጻድቁ ቃል ኪዳን እዚያ የሚቀበር ምስት ምስት አቤት እንዳትበላ እሺ አለች። ምስት እሺ። ከዛ ከቃል ኪዳኗ ቦታ አልፈው ያላመኑ የሚቀበሩትን ይበላል። አንተማ ተፈቅደልኛል አንተማ በላለች ሁለት አርገላቸው እዚህ ጋር ሲመጣ አንተን አልበላም ተከልክያለሁ ከሰማይ እያለ ምስጥ ይሄዳል። መቶ ዓመት ሲሞላ እያወጡ ያቆማቸዋል። ስትሄዱ ክራስ ነው ጸጉራቸው እንዳለ ቆመው ቆመው ልክ ጸበል የሚጠመቁ ነው ይመስል ቆመው አሉ። ይሄ በአኛ ይቻል ተአምር ነው። አሁን ብታገኙት እንትና ታስቀምጡ ነበር። እንኳን ነፍስሽን ስጋሽን ማን አስበላውን በምስጥ ይህ በኢየሱስ ስም የምስጡን መሪያውን ጥርሱን ድዱን አርግፈናል ይልህ ነበር። እንት ነው ያላችሁ ታምርኛ ጋር ምን ፍለጋ እኮ ሰው እንደሚልቀሰቀስ ምን ፍለጋ ነው የምትሄደው? አረቶ ለምን ደብረ ሲና አትሄዱ? ተፈለግ እማታምን ደብረ ሲና ሂድ። ይህን ታምር ከገረመ ደብረ ሲና ሂድ። ደብረ ሲና ስትሄደ አርማንያ መርቆሪዎስ ሰማያቱ ሐምሌ 5 እና ኅዳር 5 ካህናት ሲዘምሩ ፈረሱ ስዕሉ ይዘላል አብሮ። እኔ ሄጄ ይሄ ነገር ምንድነው ብዬ ቀረመኝ። የሆነ ፈረንጅ ነበር አብሮ ይሄ ሶኬት ነው እንደ ከኋላ ብሎ እንዲህ አረ ተሸከመው ከፈለካሉት እና አየ ሳይ ምንም የለም። ካህናት ሲዘምሩ ይዘምራል፣ ሲያቆሙ ያቆማል። አረ ጉድ ነው። ሶስት ያላመኑ ሰዎች ይሄን አይተው ከኦርቶዶክስ ውጭ አንልም ብለው የጠመቁት እዚህ ይለኛል እዛ ቦታ ላይ ልጅ
ወንድሜ ይይ ይይ ማየት ማመን ነው ማየት ማምጣት ነው እንዴ ይሄንን ብታገኝ ታስቀምጣናለ እንትና አስተርማን ምድር የማደረሽ ታስቀምጣውና በቃ ትውልዱን ትጠራው ነው ስለላፈልኩ ማይንቀሳቀሰውን አንቀሳቀስ ፈረስ ላይ ያለ ስልክ ጌታን ያመሰገነ ነው ሞዩት ነበር እንኳን ስለላዘልሎ ታምር ሰርቶ ራሱ የዘለለ ስንቱን አደናገረ ተው ከፈለክ ደብረ ሊባኖስ ልጅ ይቸክሪ ደብረ ሊባኖስ አትይም አመት እስከ አመት የተክልዬ የኢትዮጵያ ቃል ኪዳን ሰው ሳይቀበር አይኖርም አይኖርም አያድርም ፈጽሞ አመቱ ሙሉ የኢትዮጵያዊ ቃል ቃል ኪዳን ነው ምልክቱ ነው የኢትዮጵያን ህዝብ እንዴት እንደሚወድ እንደሚምር ይሄው እኔ እጃለሁ ድሮ ያው እንደዚያ ተነከረ እዛ እንዳባት አሉ ሞዳቸው አባት አሉ የሃይማኖት እሳቸው ጋር ሄጄ ሶስት ቀን ቆየ ሶስተኛ ቀን ላይ ይሄን ነገር ሲነግሩ ገረመኝና ድሮ ከዛ እስከ 6 ሰዓት ላይ ሬሳ ዛሬ አልመጣም አልኳቸው ይመጣል ነው 7 ሰዓት ላይ አላስተኛ አራ አልመጣም እስካሁን አልኳቸው ይመጣል ነው 6 ሰዓት ሲሆን አራ አልመጣም ይመጣል 9 ሰዓት ሲሆን አልመጣም ኡ ዛሬ በቃ አልመጣም ቃል ኪዳኑ ልታጎል ነው እንዴ አልኳቸው አይ አይታጎል እና ከታም ተፍቅራለች ያው ከሩ ከመጣ መጣ ካልመጣ ከዚህ ካለ ነው ቢሆን ወይተሰሞች ጋር ተልፉ ነው ለማንኛውም ግን ወጀም ተረኛው እግዚአብሔር መስገን ባለልም ተረኛው ሁለታው ሶስት አራት ነው መጣ የደረሰ አው የደረሰ ነው እኔ ሳልፍ ላይ ነኝ የኔ ተራስ ክደርስ ነው ያቸው መናፍስት ያወጣሉ ሲባል ሄዳ አዳውስ ማነ ማነ ሲሉ ውሸታጌ ነኝ ውሸታጌ ኦ ውሸታጌ የሚባል መንፈስ ጌታ በራ ያሳይቶኛል አንተን ማን ይወጣል በይሳት በይሱ ውሸታጌ ይወጣ ውሸታጌ ይወጣ አራውቄ ነው ስሜ ውሸታጌ ሳይሆን ጌታቸው ነው ጌታቸው ገልብጦ ነው ጌታቸው ገልብጦ ነው ውሸታጌ ነው ስሜ ውሸታ ጌታቸው ነው እንዴ አድርጉ ሰው የማጭበርበር ስራ ነው ይሰራው አጠቃላይ ወጣቶች ትግለኛው አመነ በታምር በቀስተ ደመና የታጀበች እምዬ ኦርቶዶክስ አድዋ ዘምታ ጊዮርጊስ ድል ያደረገላት መከላከያ ምስጢሯ ጊዮርጊስ የሆነ ጳጳሳቷ ለሀገር የሞቱ አንድነት የምትሰብክ የድሆች መጠጊያ ጸበሏ የሚፈውስ እምነቷ የሚፈውስ ደመራዋ የሚያምር ጥምቀቷ የሚያምር አጥማቷ የሚያምር ስርዓቷ ገዳማቷ መጻፍቷ ውቅራበት ክርስቲያናቷ ብቻ የካህናቱ ዝማሬ ቅኔው ማህሌቱ ሰዓታቱ ቅዳሴው አለባበሳችን ሁሉ ነገራችን እንደ ኦርቶዶክሶች የሚያምር ይላል።